የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በመምህርነት በትምህርት ደረጃና በጽሑፍ ስራቸው ለቤተ ክርስቲያን ያበረከቱትን አስተዋጽኦ በመመልከት የእውቅናና የማዕረግ አሰጣጥ ተደርጎ ነበር። ከእነዚህም መካከል የሕያው መምህርነት ወይም የዕድሜ ልክ መምህር በመባል ረዳት ፕሮፌሰር ሉሌ መላኩ፣ የኢምረተስ ፕሮፌሰርነት ማዕረግ የተሰጣቸው ደግሞ ዶክተር አዲስ የሻኖ ሲሆኑ የዩኒቨርሲቲው አካዳሚክ ምክትል ፕሬዚዳንት አባ ኃይለ ገብርኤል ደግሞ የሙሉ ፕሮፌሰርነት ማዕረግ ተሰጥቷቸው ነበር። ዩኒቨርሲቲው የማዕረግ አሰጣጥ ካደረገላቸው መካከል በሕይወት የሌሉት የዕድሜ ልክ መምህር ረዳት ፕሮፌሰር ሉሌ መላኩ እንዲሁም በዩኒቨርሲቲው በማማከር አገልግሎት ላይ የሚገኙት የኢምረተስ ፕሮፌሰር አዲስ የሻኖን የማስተማርና የጽሑፍ ስራቸውን ባለፈው ሳምንት ዳሰን ነበር። እነሆ ተከታዩ ክፍል አሁን ይቀጥላል። ከመምህር መኮንን ወርቅነ እንዲሁም ከመምህር ግርማ ባቱ እንዲሁም ከራሳቸው የኢምረተስ ፕሮፌሰር አዲስ የሻኖ ጋር ቆይታ አድርጌያለሁ። አብራችሁን ቆዩ። ከጻፏቸው በርካታ መጻሕፍት ባሻገር በመምህርነታቸውም የሚደነቁ ነበሩ። ታዲያ በዚህም ረዥም ጊዜ በማስተማር ቆይተዋል። መጻሕፍቶቻቸውም ቢሆኑ እጅግ አስተማሪ ነበሩ ይሉናል ኢምረተስ ፕሮፌሰር አዲስ የሻነው ስለ ፕሮፌሰር ሉሌ መላኩ ሲገልጹ። ፕሮፌሰር ሉሌ ብዙ መጻሕፍቶች ጽፏል። ወደ 6 መጻሕፍቶች ናቸው፣ 8 መጻሕፍቶች ጽፏል። ሁሉም በቤተ ክርስቲያን ዙሪያ ነው። ሁሉም መጀመሪያው ግብረ ገብ ነው የሚባል በስነ ምግባር ዙሪያ መጻሕፍትን ጽፈዋል። አጭር የግብረ ገብ ትምህርት ወይም የስነ ምግባር ትምህርት የሚለው ነው። የቤተ ክርስቲያን ታሪክ ቀደም ሲል ያልኩት ነው። የመጽሐፍ ቅዱስ ጥናት በተለይ ከሚያስተምሩበት የአዲስ ኪዳን መግቢያ የትምህርት አይነት ጋር በተያያዘ የመጽሐፍ ቅዱስ ጥናት አጭር እና የማስተማር የመስበክ ዘዴ የሚልም መጽሐፍ እንዲሁ አበርክተዋል። አጭር የስብከት ዘዴ ራሱን ችሎ በአብዛኛው መጽሐፍቶቻቸው ከታሪክ መጽሐፍት ውጭ ያሉት ተግባራዊነት የሚያመዝንባቸው ስለሆኑ አጫጭርና እንደ መርህ አይነት መመሪያ አይነት የተዘጋጁ ናቸው። አጭር የስብከት ዘዴ እሱ ነው። የስብከት ዘዴ የምትል ትንሽ መጽሐፍ አለቻቸው። እንግዲህ ከትንሹ ወደ ትልቁ ልምጣ ብዬ ነው። ከዚያ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ፣ ይህ ማንም የሚያውቀው ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ሲባል የፕሮፌሰር ሉሌ መላኩ መጽሐፍ ነው። እሱ በአማርኛም በእንግሊዝኛም ነው የተጻፈ። በመጀመሪያ በአማርኛ ተጻፈ። ከዚያ ቆይተው ደግሞ ወደ እንግሊዝኛ ተተረጎመ። ከዚያ ደግሞ ትልቅ መጽሐፍ አላቸው። ልክ ብፁዕ አቡነ ጎርጎሪዎስ የቤተ ክርስቲያን ታሪክ በዓለም መድረክ እንደሚለው አይነት ሆኖ ስለ ዓለም አቀፍ ቤተ ክርስቲያን ወይም በሌላ መልኩ ስለ አጠቃላይ የቤተ ክርስቲያን የጻፉትም በጣም ትልቅ ጥራዝ መጽሐፍ አለ። ከዚህ ሥላሴ እየገቡ ለግብረ ገብነት አስተማሪነት እየተሰለጠኑ የሚሄዱ ነበሩ በፊት እና ለዚያ እንግዲህ ከዚህ የሚመረቁት በዚያን ጊዜ ትምህርት አስተማሪ አይገኝም ነበረ። ያንን ትምህርት ሚኒስቴር ነበረ፣ ትምህርት ቤቱንም የሚመራው ትምህርት ሚኒስቴር ነበረ ሁለመናውን እና ለዚያ መማሪያ የግብረ ገብ ትምህርት ቤት እንትን መጽሐፍ ጽፏል። እንዲያውም አሁን እሱ መጽሐፍ እየጠፋ ነው ያለ። በእኛ ቤተ መጻሕፍት አንድ ጥራዝ ብቻ ብትገኝ ነው። እና በእርግጥ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንደዚህ ጠቃሚ የሆኑ መጻሕፍትንና የተማሩ ሰዎች የጻፏቸውን እንዳይጠፉ ቤተ ክርስቲያኗ ብታሳትም እንዲያው ትልቅ ነገር ነው። አሁን አዲስ አበባ ዩኒቨርሲቲ የቆዩ መጻሕፍትን እንደ ፍቅር እስከ መቃብርን እንደ ከፍተኛ የትምህርት ዘይቤ ዶክተር ጓለ ዮሐንስ የጻፏቸውን እንደዚህ እንደዚህ ያሉትን የቆዩትንና ትልቅ የሆኑ ትልቅ መልእክት የሚያስተላልፉት እንዳይጠፉ
ዩኒቨርሲቲው ያሳተመ ነው በራሱ ማለት ነውና ቤተክርስቲያኑም ይሄን ብታረግ አሁን እንደምሳሌ የምጠቅሰው የብፁዕ አቡነ ጎርጎሪዮስ መጻፍ የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚለውን ማንንም በየመንደር ያሳተመው ነው ማለት እንግዲህ አንድ መጻፍ ሲጻፍ አታሚ ድርጅቱ ይተከሳል የተጻፈበት ዓመተ ምሕረት ይተከሳል አታሚው ድርጅት ግን አሁን ገበያ ላይ ያለው ሂደሽ ብታይ ማለት ነው በየ መጻሕፍት መደብሩ የት እንደታተመ ማን እንዳሳተመው መቻ መተመረት እንደታተመም አይታወቅም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ የዓለም አብያተ ክርስቲያናት ታሪክ የኢትዮጵያ ወይም የኢትዮጵያ ተወላጅ ያልሆኑ ሊቃውንት ቅዱሳን ጳጳሳት ታሪክ እነ ዮሐንስ አፈወርቅ እነ ባስልዮስ እነ ጎርጎሪዮስ የሚባሉትን የነሱ ታሪክ ዶክትሪናቸውን ያንን እንግዲህ ወደ 7 አይነት መጻሕፍቶች ጽፏል ተብሎ እና ሁሉንም በገንዘቡ አሳተሟቸዋል። The Problem of Infant Baptism በአዲስ አበባ ዩኒቨርሲቲ በሚያገለግሉበት ጊዜ ለረዳት ፕሮፌሰርነት የሚያበቃቸው ጽሑፍና መጻፍ ነው። የተቀሩት ቀደም ሲል ካልኩት የቤተክርስቲያን ታሪክ ጋር ከአማርኛው የእንግሊዘኛውን ትርጉም ይዞ የታተመ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በእንግሊዘኛ ቮሊዩም 1 ቮሊዩም 2 ያሉ የቀረቡት ናቸው። የመጨረሻው ነን ኢንዲጂነስ ሀገራዊ ያልሆኑ የቀደምት የቤተክርስቲያን አባቶች ግን በኢትዮጵያ ውስጥ እንደ ሀገራውያን ሊቃውንት የሚቆጠሩትን ሐዋርያን አበው የዘረዘሩበት የተጠቀሱበት መጽሐፍ ነው። በአጠቃላይ 9 በመጽሐፍት ደረጃ 9 የህትመት ውጤቶችን አሳትመዋል። ኢንፋንት ባፕቲዝም የሚል በእንግሊዘኛ የጻፈው አዎ እሱ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ረዳት ፕሮፌሰር ነበረ እና ያንን እንትኑን ያገኘበት የጻፈው ጽሑፍ ኢንፋንት ባፕቲዝም በሚለው ነው። ፕሮቴስታንት ተመስርቶ እርስ በርሳቸው ስላደረጉት ፍጅት በካቶሊክና በፕሮቴስታንት መካከል ስለነበረው ጦርነት ብዙ ገጽ የያዘ ነው። ማለት ፕሮቴስታንትና ካቶሊክ ትልቅ ደምሳሽ ጦርነት እርስ በርሳቸው አድርገዋል። ከዚህ በተጨማሪ የማስተማሪያ ጽሑፎች በቤተክርስቲያን ታሪክ ዙሪያ፣ በስነ ምግባር ትምህርት ዙሪያ፣ በተለያዩ ትምህርቶች ዙሪያ ያበረከቷቸው የማስተማሪያ ጽሑፎች የውቅናው ምክንያት ናቸው። እንዲሁም በህይወት ዘመናቸው የሰሯቸው ስራዎች ተብለው ሲዘረዘሩም ዋና ዋናዎቹ ናቸው። ሌላው ምንድነው እንግዲህ ስለ እስክንድርያ አባቶች ደግሞ በእንግሊዝኛ የጻፉት መጽሐፍ አለ። የውጭ አባቶች ታሪክ የሚል ማለት በተለይ የግሪክ አባቶችን ስለነ ቅዱስ ቄርሎስ ስለነ ቅዱስ ዮሐንስ አፈወርቅና ስለሌሎችም በእንግሊዝኛ የጻፏት መጽሐፍ አለ ማለት ነውና እንግዲህ በጣም ጠንቃቃ ናቸው። በእውነት ሲያስተምሩን አንደበታቸው ጥንቁቅ ነው። እንደገና ትምህርትም ብቻም ሳይሆን ትምህርቱን አንድ ተማሪ ጨርሶ ከተመረቀ በኋላ ወደ ማህበረሰቡ ሲቀላቀል ለአገልግሎት እንዴት መኖር እንዳለበት ምን አይነት ህይወት መምራት እንዳለበትም አብረው ይነግሩን ነበር። በመምህርነት ረሽም ጊዜ ከመቆየታቸውም ባሻገር በህይወታቸውም አስተማሪ ነበሩ ይሉናል ኤምሪቱስ ፕሮፌሰር ሀዲስ ሻነው። ስለ ፕሮፌሰር ሉሌ መላኩ ሲገልጹ በጻፏቸው በርካታ መጻሕፍት ባሻገር በመምህርነታቸውም የሚደነቁ ነበሩ። ታዲያ በዚህም ረሽም ጊዜ በማስተማር ቆይተዋል። መጻሕፍቶቻቸውም ቢሆኑ እጅግ አስተማሪ ነበሩ ይሉናል ኤምሪቱስ ፕሮፌሰር ሀዲስ ሻነው። ስለ ፕሮፌሰር ሉሌ መላኩ ሲገልጹ ብዙ መጻሕፍቶች ዝንባሌው ተቀላላ ህይወቱ መንፈሳዊ ነበር። መንፈሳዊ ምንም እሱን ነበር ሁለመናው በፕሮግራም ነው ሄደ ነበር እንደ ቅዱስ ነበር። ወደ ስያሜ ስንመጣ ሌላው አዳማጩ ቅንጦት እንዳይመስለው
አስረግጠን አንድ ነገር መናገር አለብን። ምሳሌ ዓለማውያን ዩኒቨርሲቲዎች ወይም ፈረንጀኛው ሰኪዩላር ዩኒቨርሲቲስ የምንላቸው የፕሮፌሰርነት ማዕረግ ይሰጣሉ። እንዲያውም እንደኛ ዘግይቶ አይደለም፣ የነሱ ቶሎ ቶሎ እጅ በእጅ ነው። ሁሉ ነገር በሌይል በላ አይነት ነው እዚህ ያለው እና እኛም ደግሞ ተመሳሳይ ፕሮፌሰር ሲባል ምናልባት ከዚያ የቀዳ ነው ወይም እንግዲህ በዘመናዊ አባባል ፈረንጀኛው ኮርዥ ነው አይደለም። ቤተ ክርስቲያን ከመጀመሪያው ጀምራ ስራ ለሰራ ስም ትሰጣለች። እንግዲህ በብፁዕ አባታችን አቡነ ፊልጶስም ይሁንታ ፈቃድ በሀሳብ አንድነትና ትብብር ስለነበረው ዶክተር አባይ ለገብርኤል ያመጡት ስራ ቀደም ሲል ያነሳሁት መግቢያዬ ላይ በትምህርት አስተዳደር ጥናት የሚገኘው እውቀት ለዚህ ስለሚረዳ እሱ ወደ ስራ ሲተገበር መጀመሪያ ላይ የሚመጣው ይሄ ነው። ይሄን በመስጠት ዩኒቨርሲቲ የትምህርት ደረጃውን በተሻለ ጥራት ለመስጠት የትምህርት አይነቱን በተሻለ ጥራት ለመስጠት በዚህ አይነት ደረጃ ሲያስቀምጠው የመጀመሪያ ዲግሪ አለ፣ ሁለተኛ ዲግሪ አለ፣ ሶስተኛ ዲግሪ አለ። የሚያስተምሩ መምህራን በዚህ ልክ ተለይተው ይታወቃሉ፣ ማዕረግ ይኖራቸዋል። በዛው ልክ የሚያገኙት የሚያጡት ይታወቃል። ለሌሎችም አሁን በዩኒቨርሲቲያችን የቅርብ ጊዜ አሰራር ተተኪ መምህራን በብዛት እየመጡ ስለሆነ ለነሱም የሚፈጥረው መነሳሳት እነዚህን አንጋፎች በማየት ነው። እንግዲህ ከዚህ ተነስተን ስንመጣ ደግሞ ወደኛ ወደ ኢትዮጵያ ምንድን ነው አባ ፍሬ ምናጦስ መልካም ስራ ስለሰሩ ከሳቴ ብርሃን ተብለዋል ማለት ነው። የሰላም አባት ስለሆኑ ክርስትናን ሰብከው ሰላም ስለተገኘ አባ ሰላማ ተብለዋል። ይሄ ስያሜ አለ ማለት ነው። ትርጉሞቹ ላይ ብዙም ምንጮች ይሄ ነው ብለው የሚበይኑት የለም። አንዳንዶች ከማር ከሚል የጥንታውያን ምስራቃውያን አስተምሮ ወይም የስም አጠራር ጋር ያገናኙታል። ግን የክብር ደረጃው ቀደም ሲል እንዳልነው አሁን በትምህርት ዘርፍ ከመጀመሪያው እስከ መጨረሻው ያሉ የእድገት ደረጃዎችና ማዕረጋት የታወቁ ናቸው። ይሄም ማለት አሁን በትምህርት ዘርፍ ዩኒቨርሲቲያችንም በቅርቡ ሰኔ 25 2016 ዓ.ም ባደረገው ስብሰባ እንደወሰነው የመምህራን ማዕረግ አሰጣጥ ከሌክቸረርነት እስከ ሙሉ ፕሮፌሰርነት እንደሆነው አይነት በዚህ መሀል ያሉት ግልጽ ናቸው። በትምህርት ዘርፍ ለተሰማሩ ወገኖች በሌላውም በውጭ ላለ አንባቢ ለሆነ ጉዳዩን በቅርብ ለሚከታተል ግልጽ ናቸው። ያልተለመደና ብዙም ጊዜ ሲሰጥ የማይስተዋለው ይሄኛው ፕሮፌሰር ኤሜሪቱስ የሚለው ነው። ከዚያ ደግሞ አሁን ወደ ቅርቡ ዘመን ስንመጣ እንግዲህ የተለያዩ ስያሜዎች አሉ በቤተ ክርስቲያን፣ ሊቀ ማእምራን፣ ሊቀ ሊቃውንት፣ ሊቀ ስዩማን እንደ ሁኔታው ማለት ነው። እና ይህ አሁን የሚለየው እንግዲህ በእንግሊዝኛ ቋንቋ ስለተሰጠ ነው። በእርግጥ አንድ ሰው ማዕረግ ስጡኝ አክብሩኝ ብሎ ስለ ራሱ መከበር አያውጅም በእኛ ቤተ ክርስቲያን። ምክንያቱም የእኛ አባቶች ትሑታን ናቸው፣ ነገረ ትሕትና አላቸው። አውቀው እንዳላዋቂ ሁነው ብዙ ነገር እያላቸው እንደሌላቸው ሁነው ነው። ይህ ነው አስተምሯቸው። በእኛ ቤተ ክርስቲያን በተለይ ከደርግ በፊት የነበሩ አባቶች ነገረ ትሕትና ያበዛሉ። በተለይ ከዚያም በፊት የነበሩት እኮ መጻሕፍተ ቅዳሴያትን ጽፈው የሌላ ነው ብለው በሌላ ስም እኮ ሰየሙት የራሳቸውን ማለት ነው። ለምንድን ነው ያውቃሉ ተብለው በምድር ተወድሰው እንደው ውዳሴ ከንቱ እንዳይሆንብን በማለት ነው። እኔ ዶክተር አባይ ለገብርኤልን ወይም ፕሮፌሰር አባይ ለገብርኤልን አስተዋጽኦ አጉልቶ የሚያነሳው የመጨረሻው ነገርም ይሄ ነው። ለምን ስርዓቱም የተለመደ ስላልነበረ እንግዲህ ተቋማችን ባሳለፋቸው 80 ዓመታት ውስጥ አንዱ ሙከራ በ2002 ዓ.ም የተደረገው የረዳት ፕሮፌሰር ሉሌ መላኩ የእውቅና ወይም የማዕረግ አሰጣጥ መርሐ ግብር ብቻ ነው። ከዛ በተቀረ ማን ምንድን ነው ምን እውቅና ያስፈልገዋል ሳይሰራበት ቆይቷል። ይሄ የፕሮፌሰር ማዕረግ የሚለው ነገር ምናልባት ወደ እኛ ብናመጣው ወይ ሊቀ ሊቃውንት ወይ እንግዲህ ሊቀ ማእምራን ወደሚለው ከዚያ የሚሄድ ነገር አይደለም። እንዲያውም የእኛ ትልቅ ነገር አለው። በለሷን የጠበቀ ፍሬዋን ይበላል ነው እና
ወደፊት ለሚመጣ ወደፊት ለሚሰራው በተለይ ይብቸኛው ዩኒቨርሲቲ ስለሆነ ቅዱስ ሥላሴ መንፈሳዊ እዚያም ያስተምሩ ሰዎች የበለጠ እንዲተጉ የዩኒቨርሲቲው አስተዳደርም መምህራንን ሲቀጥር ዕውቀት ያላቸው ለማስተማር የሚተጉ በዕውቀታቸው ብቻ ዕውቀት መስፈርት የሚሆንበት ቦታ እንዲሆን ይረዳል ማለት ነው። ያንዳንዷን ነገር የሚነግሩናቸው እንዲያው አሁንም ይንዳቹ በጠይቁ በንጉሱ ዘመን ስለነበረው ነገር በተለይ ደግሞ አጼ ኃይለ ሥላሴ ከስልጣን ወርደው አዲስ መንግስት በመጣ ጊዜ የደርግ ስርዓት ቤተክርስቲያኗ ስለደረሰባት መከራ ለዚህ እንግዲህ የብፁዕ ቅዱስ አቡነ ቴዎፍሎስ ታሪክ እዚያ ላይም ብዙ አስተዋጽኦ አላቸውና ቤተክርስቲያኗ ከጥፋት እንድትድን እንግዲህ ንጉሱ እንደወደቁ በኢትዮጵያ የመጣ አብዮት ነው። ያብዮት መጥቶ ቤተክርስቲያኗን ሊያጠፋት ሲል እንዴት አይነት ከጥፋት ካዳኗት ሰዎች አንዱ ናቸው ማለት በተለይ ሰንበት ትምህርት ቤቱ እንዲጠናከር ቤተክርስቲያን የራሷ ገቢ እንድኖራት ማለት ነው። እና ለዚህ ሁሉ ማስረጃ አላቸው፣ የጽሁፍ ማስረጃ አላቸው። እንደውም በጣም ለጋስ ናቸው። ያላቸውንም እንኳ ማስረጃዎች፣ መዛግብት ፎቶኮፒ ያደረጉ ይሰጡናል ማለት ነው። ያብየር ድሚየም ሰጧቸው ማለት ነው። እስካሁንም ድረስ ያስተማሩን ያለ ማለት ይችላል። እስካሁን ድረስ ያስተማሩን ልክ ነገሮችን የማስተዋወስ ስጦታ አላቸው። እስካሁን ድረስ ስለተደረገው ስላለፉበት ነገር እድሜው 86 ሞላሁ። አግብሮ ይዞኛል የደጎመ እንደ አማካሪ ሆኜ ነው እዚህ እንትን የምለው። በአማካሪ ደረጃ ነው እንትን ያለው። መምህራን ማለት መምህራኑ ከሞላ ጎደል አብረን የተማርናቸው ስለሆኑ በዚያ ነው። የቅዱስ ሥላሴ መንፈሳዊ ዩኒቨርሲቲ ከሌሎች የዩኒቨርሲቲው ተሸላሚዎችና የማዕረግ ስም ከተሰጣቸው መምህራን ጋር ባበረከቱት የጽሑፍ ሥራና በማስተማር ሥራቸው ወደ ሙሉ ፕሮፌሰርነት የተሻገረ የማዕረግ አሰጣጥ ተደርጎላቸው ነበር። ይህንንም አስመልክቶ መምህራኑ ለሌሎች ተተኪ መምህራን መነሳሳትን ይፈጥራል ያሉ ሲሆን፣ በቤተ ክርስቲያኒቱ የትምህርት ደረጃም አሰጣጡ ተገቢ ነው ከመዘግየቱ በቀር በሚለውም ይስማማሉ። የፕሮፌሰር ማዕረግ ማግኘቱ አሁን በጣም የዘገየ ነው። እውነት ለመናገር እግዚአብሔር በቸርነቱ እድሜ ሰጧቸው። አሁን ቆይተው እንደው ይመውት ዘንበለ ዘሐዩ ወነግርግሮ ለእግዚአብሔር የምንለው አለ። እግዚአብሔር እንግዲህ ሳልድን አልሞትም ሆኖ እንጂ አሁን በሳቸው የእድሜ ደረጃ ያሉ ሰዎች ከዚህ ዓለም እንዲለዩ አድርጓቸዋል። ፋይዳቸው ምንድን ነው? አሁን ልክ በቤተ ክርስቲያናችን ልክ እንደተነጋገር ነው። ወደ ተቋማችንም ስንመጣ በዩኒቨርሲቲ ውስጥ አስፈላጊ ከሆኑ ጉዳዮች ውስጥ አንዱ ይሄ ነው። የተለያዩ ትምህርቶች ይሰጣሉ። የሚሰጡት ትምህርቶች በደረጃ ይለያያሉ። በደረጃ ሲለያዩ የትኛው ደረጃ ላይ ያለ መምህር የትኛውን ትምህርት ያስተምራል ለሚለው ግልጽነት ይፈጥራሉ። ለመምህራኑም በትምህርት ዘርፍ ማዕረጋት አሉ፣ የእድገት ደረጃዎች አሉ፣ የሚያመጡትና የሚያሳጡት አሉ። በእነዚህ መካከል አሁን በተለመደው ተሰጠኝ ተነሳኝ ሳይሆን ይህም በግልጽነት በሰሩት ልክና በደረሱበት ደረጃ መጠን ለማግኘትም ለማጣትም ምክንያት የሚሆኑ ነገሮችን ነው ግልጽ የሚያደርገው። ከዚህ በተጨማሪ ዩኒቨርሲቲ ከመሆን አንጻር የሚጠበቁ ነገሮች እነዚህ ናቸው፣ ከመዘግየቱ በቀር ማለት ነው። እሱማ የኢንካሬጅ የሚያደርግሽ የሚደግፍሽ በልበል ሂድ የሚልሽ ቢኖር አዎ ብዙ ነበር መስራት የምችለው ብዙ ነገር ነበረ። እኔ ይሄንን ማዕረግ ሶስት ጊዜ እንትን ተብሏል ቀርቦ ነበረ።
ነገር ግን ምክንያቱን እግዚአብሔር ይወቀው እንትን ያለ ሶስት ጊዜ እንትን አላለም እንግዲህ እግዚአብሔር ይነግሮም ለህዙ በመጻፍ ወለ መላእክት ሁኒ ለተወሉ በውስቴታ ነው እግዚአብሔር ይነግሮም ለህዙ በመጻፍ ምክንያቱም የሰው ልጅ ምንድነው መምህራን ባካለ ስጋ ይያሉ ያስተምራሉ እንደገና ደግሞ አሁንም ከልቡናቸው ትሩፋት ደግሞ ያለውን ከሞትን በኋላ ለሚመጣው ትውልድ ብለው ጽፈው ይሄዳሉ እና መምህራንም ባካለ ስጋ ባጸደ ስጋ ይያሉ ያስተምራሉ ከሞቱም በኋላ ደግሞ መጻፍ ጽፈው ስለሚያልፉ መጻሕፍቶቻቸው ያስተምራሉ እና መምህራን በተለይ መጻፍ የሚጽፉ መምህራን ዘላለማውያን መምህራን ናቸው ማለት ነው ለሚመጣው ትውልድ ዩኒቨርሲቲው ለአንዳንድ ሰዎች ከኮሌጁም ከሌላ ድርጅትም እየተጠየቀ እንትን ይታተምላቸው ነበር እንዳጋጣሚ እኔና ፕሮፌሰር ሉሌን እሳቸውም የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ የሚለውን አዘጋጅተው ነበር እሱም ትንሳኤ ቀረ እኔም ያው እንዳልኩሽ እነዚህ እንትኖች ሳይቀሩ ልጆቼ እንትን ብለው ፍሬማ እንደዚህ አይቀርም ብለው እንትናል ነው አሳተም ነው በሁለት መጽሐፍ የሚሆነውን አዎ እንትን በአንዳንድ እያንዳንዱ በአንድ ጥራዝ አደረግ ነው እነዚህን አንጋፎች ግን የሚያከብሩ ቅና የሚሰጥ ስርዓት ከሌለ ተመሳስሎ ሁሉ ነገር አንድና ያው ሆኖ መኖር ስላለ ይሄን ሁሉ የሚያጠራ የሚለይ ትልቅ ጠቀሜታ ያለው የማርግ አሰጣጥ ነው ፋይዳው ይሄ መስለኛል መሰል የዩኒቨርሲቲው የጽሑፍ ስራና የመምህርነትን እንዲሁም የትምህርት ደረጃን ማዕከል ያደረገ የማርግና የመስጋና ሰርተፊኬት እጅግ ተነሳሽነትን የሚፈጥር መሆኑ እሙን ነው። ይሁን እንጂ ይህን መሰል የማርግ ስያሜ ጊዜውን ጠብቆ ቢሰጥ ይበልጥ ተነሳሽነቱን ከፍ ያደርገዋል እንላለሁ። ምናልባት ሁለቱ ጊዜ የኮሚሽኑን ያንንም መራው እኔ ስለነበርኩ ያ ሊሆን ይችላል ምናልባት በተቀረን እና ቀደም ቢልነሮ ያደፋፍርሽ ነበር ይሄ እንትኑ ዋጋው ትልቅ ነው ለመጪ ትውልድ ቀጣይነት እንዲኖር እንግዲህ ትውልድ ደግሞ ሶስት መልክ ያለው ነው ትናንት አለ ትናንት እኛን ፈጥሯል እኛ ደግሞ ነገን እንፈጥረዋለን ማለት ነው እንፈጥረዋለን ስንል እናስተምረው ትውልድ ጥሩም ለመሆን መጥፎ ለመሆን አሁን የኛ ሁኔታ ወሳኝ ነው ማለት ነውና ላለውም ለሚመጣውም ጠቃሚ ነው ዋጋው ማለት ነው ብዙ ጊዜ በኦርቶዶክስ ዓለም ታዋቂ ጻፊያን ደና የቅዱሳን አባውን ጽሑፎች የሚተረጉሙ ሊቃውንት የቤተ ክርስቲያን ታሪክ የሚጽፉ ሊቃውንት ወዘተ ይሄ ማዕረግ ሲሰጣቸው ይስተዋላል በዘመናዊ ወይም ደግሞ ሴኩላር በሚንላቸው ተቋማትም ይሄ ይታወቃል የረጅም ጊዜ አገልግሎትና የትምህርት አበርክቶ ውጤት ሆኖ የሚሰጥ ነው ሶስተኛና እንደ ዋና የሚቆጠረውም የምክትል ፕሬዝዳንታችን የዶክተር አባይለ ገብርኤል የሙሉ ፕሮፌሰርነት ማዕረግ ነው ይሄ በቀጥታ የተገናኘው ከትምህርት ዝግጅታቸው አንደኛ ዶክተር አባይለ ገብርኤል በምዕራብ ዓለም ካሉ ዩኒቨርሲቲዎች ከአብዛኞቹ ታዋቂ የትምህርት ተቋማት እስከ ሶስተኛ ዲግሪ ድረስ አንድም አይደለም ሁለት ሶስት ማስረጃዎችን ወይም አውቀናዎችን ያገኙ ናቸው ለምሳሌ ሁለት በትምህርት አስተዳደር እና በትምህርት ሳይኮሎጂ ሁለት አይነት የሶስተኛ ዲግሪ ወይም የዶክትሬት ማዕረጋት አሏቸው እነዚህን አንድ ከግምት በማስገባት የትምህርት ዝግጅታቸው ማዕረጉ ለሚጠይቀው መስፈርት ሙሉ የሚያደርጋቸው ሲሆን በተጨማሪ የሰሯቸው ስራዎች ጽሑፋዊ አበርክቶ የሚለው ነው በማስተማርና በጽሑፍ ስራቸው ትውልድ ሲያፈሩ የቆዩት ኤምሪቱስ ፕሮፌሰር አዲስ የሻነው ዛሬም ብዙ የመስራትና የመጻፍ ፍላጎት ቢኖራቸው ከዘመኑ ቴክኖሎጂ ጋር ለመራመድ
እርግናቸው እንደ ተጫናቸውም ይገልጻሉ። አዎ የጊዜውን እንትን ሁኔታም መታወቁ ናቸው። ሁኔ አሁን ይሄንን ኮምፒውተር እንኳን ምንም እንትን ማለት አልቻልኩም። ደብል እየመታ እንትን እያለ ጣቴ በፍጹም እንትን አላልኩም። እንግዲህ ከጊዜው ቴክኖሎጂ ተሳታፊ በሆን ደስ ባለኝ ነበረ። ግን ጊዜው ተሻማኝና እንትን አለኝና ቢሆንም ያው እዚህ ደርሻለሁ። ጓደኞቼ የሉ። ቀደም ሲል እንዳልኩት በአገልግሎት ዘመናቸው በማስተማር ቆይታቸው የዘመናቸውን አገልግሎት የረጅምነት የመርዘም የማጠር ጉዳይ ብቻ ሳይሆን ደግሞ እንደዚህ ያሉ ልዩ አበርክቶች፣ ምሳሌ አሁን የዶክተር አዲስ በቀኖና ዙሪያ በስርዓተ ቤተ ክርስቲያን በህገ ቤተ ክርስቲያን ዙሪያ ተጠያቂ ከሆኑት መካከል የመጀመሪያው ረድፍ ላይ የሚጠሩ አባት ናቸው። ከዚህ አንጻር በዘመናቸው አገልግለው አሁን የእርግና የእድሜ ሁኔታ ሲያግድ ወደ አማካሪነት አገልግሎት ተሸጋግረዋል። ሁለት ሴቶች ልጆች አሉኝ። አንዷ ሜዲካል ዶክተር ናች። ሶስተኛ ድግሪዋን አሁን እያጠናቀቀች ነው። አንዷ ኢንጂነር ናት። ሁለተኛ ድግሪዋን ይዛለች። እንግዲህ ያስተማርኳቸው የወንድሞቼና የእህቶቼ ልጆች ብዙ ናቸው። ሶስተኛ ዲግሪ ጭምር ያሉ ተማሪዎችን ያማክራሉ። በዚህ ዘርፍ ለሚያጠኑ ለሚመራመሩ ምሁራን ምንጭ በማቅረብ ድጋፍ በመስጠት አገልግሎት ይሰጣሉ ወይም ያማክራሉ። ባጭሩና በዚህ ደረጃ ሲሆኑ ጽሑፋዊ አበርክቷቸውን የቀደሙ የማስተማር አገልግሎታቸውን የነበሩ ያይና ተቋም ፕሮፌሰር ኤሜሪቱስ ወደሚለው የማዕረግ አሰጣጥ ይመጣል። እና ይሄኛው ነው የተለየ የሚያደርገው ፕሮፌሰር ኤሜሪቱስን አንጋፎችን በእኛ ቤተክርስቲያን እንደሚባለው በእድሜ ዘመን በእርግና አንጋፎች የሆኑ ሊቃውንትን እንደምንለው አይነት፣ ይህም በዚህ አይነት አገልግሎት የሚገኙትን ለማለት ነው። ይህ ክበር ይመስገን መቼም የባሰ አታምጣ ነው። አልጋ ላይ እንትን አላልኩ። መቼም ያው ከእድሜው ጋራ ትግል አለ። ያንን እንትን ለማለት እጅ ላለመስጠት እየታገልኩ ነው። አዎ ከ12 በላይ የጥናትና ምርምር ውጤቶች፣ መጻሕፍት እንዲሁም ሌሎች አሁን በቀጣይ በዚህ ወቅት ሊነገሩ ማይችሉ ግን በቀጣይ የዩኒቨርሲቲው አሰራሮች ላይ በግልጽ ሊታዩ የሚችሉ መርሃ ግብራትን በመንደፍ የአሰራር መንገዶችን በመቀየስ በአጠቃላይ ለዩኒቨርሲቲው እድገት ለነገ መጻኢ ዕጣ ፈንታው የሚበጁ በርካታ ስራዎችን ስለሰሩ እነዚህን በማክበር እውቅና በመስጠት የሙሉ ፕሮፌሰርነት ማዕረግ የሰጠበት ነው። እንግዲህ ባጭሩ እነዚህ ሶስቱ ናቸው። ስላነሳችሁት ግን ያው በጉዳዩ ዙሪያ ምናልባት ግርታም ጥያቄም ላላቸው ነገሩን ለማጥራት አስፈላጊ ከሆኑት ነገሮች አንዱ ይሄ ስለሆነ ጉዳዩን ጉዳያችሁ አድርጋችሁ ስላነሳችሁት እናንተን ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ። እኔም አመሰግናለሁ። እግዚአብሔር ይስጥልኝ። በርቱ። እንግዲህ ከሰማይ ሌላ አይወርድም። ተረካቢዎች እናንተ ናችሁ። ማንም አይመጣም።